ሰላም ሰላም፣ እንደምን አደራችሁ የቻናሌ ተከታታዮች። እንኳን ወደ ቻናሌ በሰላም መጣችሁ። ለማታቆኝ ጽጌ ቲዩብ ነኝ። ዛሬ ይዤላችሁ የቀረብኩት ያውላችሁ አትክልቴ ተከታታይ ቪዲዮዎች አውጥቻለሁ፣ እንዴት እንደተከልኩት። አሁን ዛሬ ደግሞ እስኪ ምርታችን እንለቅማለን ማለት ነው። እሺ አብረን እንልቀም። ይኸው ቲማቲሞቹ እንደምታዩት እዚህ እንደዚህ ላሳያችሁ፣ ለመልቀም ስለማይመቸኝ ያውላችሁ አሁን ለቅማለሁኝ። ያውላችሁ ያው ይሄ ቲማቲሙ ነው ማለት ነው። ይሄ ፓርት ይሄ ደግሞ ኪያራው ነው። እዚህ ደግሞ ያውላችሁ እዛ ካሮት አለ። በዛ በኩል ያሉት ግን ጥቅል ጎመኖቹ ገና ናቸው። እዚህ ቆስጣ አለ። እዚህ ቃሪያዎች አሉ፣ የፈረንጅ ቃሪያ፣ የአበሻ ቃሪያም አለ፣ የሚያቃጥል ቃሪያ። እዚህ ግን ያው መላንዛኖቹ ገና አልደረሱም ለማለት ነው። እስቲ ዙኪኒ ደግሞ ወደዛ ሂደን ላሳያችሁና እንለቅማለን አብረን። ይኸውላችሁ ዙኪኖቹ እዚህ ዙኪኒውን እለቅማለሁ። ይኸውላችሁ ይኸውላችሁ ዙኪኒ ምድለ አሁን ይኸውላችሁ እዚህ ቃሪያዎች አሉ። ነግሬያችኋለሁ፣ የሚያቃጥልና ይሄው እንዳለ እንደቆርጧለን። የተለያየ አይነት ዘር ቃሪያ ስለሆነ አሁን ቆርጠው ለሚያስፈልገኝ ለማት ልልቅ ስለሆነ ለአሁን የሚያስፈልግ ነው መልቀም ያለብኝ ማለት ነው። አሁን ደግሞ ቆስጣ እንቆርጣለን። በጣም ፀሐይ አለ። ደግሞ ሂጄ ካሮት አወጣለሁ ማለት ነው። ይኸውላችሁ ገና በደንብ አልደረሱም ካሮቶቹ። ለአሁን የሚያስፈልግን ብቻ ነው የለቀምኩት። ጣለው በጣም ፀሐይ ነው ያለው። አሁን ደግሞ ቲማቲማችን እንለቅማለን። ይኸውላችሁ ሰላጣ እንዳለ አላነሳውም። ምክንያቱም ለመሰላችሁ ሌላ እንዲያድግ ስለምፈልግ እንዲያረኩ ነው የማነሳው። ጫፍ ጫፎ ይኸው እንዲያረኩ ዋናው ፍሬዋን መሀል ላይ ያለችውን እተዋታለሁ። አሁን እንዲህ ከለቀምኩት ጎንና ጎን ያለው ሌላው ያፈራል ማለት ነው። የለቀምኩት ያው ገና አላጥየውም፣ ምክንያቱም ላማቴ ቀጥታ ስለምልክላት። ይሄ ሁላችሁ ቆስጣው መለቀም መታጠብ አለበት። ይሄ ደግሞ ቲማቲሙ ያላችሁ አሁን ለአማቴ በዚህ ስለምልክላት አስተካክላታለሁ ማለት ነው። እዚህ ደግሞ የለቀምኩት ኪያሩ፣ ይሄ ደግሞ ቃሪያ።
ለሷ የሚያቃጥል ቃሪያ አላኩላትም። ይሄ ፓርት ይሄንን ለቀምኩት ለራሴ ነው። ምክንያቱም እሷ እነሱ ቃሪያ ብዙ አይበሉም ለማለት ነው። ይሄ ደግሞ ነው ቢጫው ኪያሩ ማለት ነው። ይኸውላችሁ ይሄው ደግሞ ዙኪኒ ይኸውላችሁ ይሄ ይኸውላችሁ ሌላ አይነቱ ደግሞ ይሄው ይኸውላችሁ ይሄ ከመጀመሪያ ቪዲዮ ብታዩ ከመጀመሪያው ራሴ ነኝ የተከልኩትን ፍሬውን እንደዚህ አድርቄ አሁን ይሄንን በጣም ትልቅ የሆነውን ፍሬውን አውጥቼ ዘር አስቀምጣለሁ ማለት ነው። እዚህ ላይ እንዳይቆሽብኝ እንጂ ካሮት አለ። ይሄው ካሮቶቹ ደግሞ እነዚህ ናቸው። ቆይ ልቆራርጠው፣ ምክንያቱም ትንሽ አፈርና ጭቃው ሳለው ካሮቶች እኮ በደንብ ገና አልደረሱም። ግን እነዚህ ትናንቶች በጣም ይጣፍጣሉ ማለት ነው። ይኸውላችሁ አሁን የለቀምኩት ይሄንን ትንሽ ለአማቴም ለኔ ደግሞ ይሰሙኑ ማለት ነው። ምክንያቱም በየጊዜ አለቅመውም ቲማቲሙን እጠብቃለሁኝ በደንብ እስኪበስል፣ ያው እስኪያፈራ በደንብ ከዛ ያው ኮንሰርቭ ይሰራል ማለት ነው። አሁን ለጊዜው ግን ይኸውላችሁ እዚህ ያሉ ካሮቶች ናቸው። ካሮቱ ገና አልደረሰም፣ ትናንሾች ናቸው። ይሄ በጣም ይጣፍጣል። ይሄ ደግሞ ኪያር፣ ቢጫው ኪያር ይባላል። ይሄ ደግሞ ይኸውላችሁ አረንጓዴ ኪያር ነው። እዚህ የምታዩት ቃሪያዎች ናቸው። ቢጫዎቹም እነዚህ ግን የሚያቃጥሉ ናቸው። ስለሚያቃጥሉ ለራሴን የለቀምኩት ማለት ነው። ሌላ ጊዜ ያሳያቸዋል እንዴት አድርጌ ኮንሰርቭ እንደማደርገው። ይህ ቲማቲሞቹ፣ ቆስጣ ደግሞ በልኩ ነው የለቀምኩት። ዙኪኒው ግን ሁሉ ለቀምኩት ትልቆቹን፣ ምክንያቱም ይሄ ትልቁ የምታዩት ፍሬ ያፈራ ስለሆነ ለዘር ስለምፈልገው አወጣሁት ማለት አነሳሁት ማለት ነው። ያው ግዴታ ነው፣ ከዛ በላይ ከቆየ አይጣፍጥም ለማለቴ ነው። እሺ ይሄ ነው የሁላችሁ የዛሬ ስራዬ። የሁላችሁ ምርቴ ይኸው እንደዚህ አዘጋጅቻለሁ። ያው ቲማቲሜን የሁላችሁ፣ ይሄ ኪያር ብያችኋል፣ ሁለት አይነት ኪያር ቢጫና ይሄ ዙኪኒ የማያችሁት፣ ቆስጣ ማያችሁ፣ ካሮት ማያችሁ፣ ቃሪያዎችም አያችሁ። አሁን የሁላችሁ በእንደዚህ አድርጌ ለአማቴ የተወሰነ ልክላታለሁ። ያው እንዳልኳችሁ ቆስጣውን ሁሉን ነው ምልክላት። አሁን ቆስጣውን አስረዋለሁኝ ማለት ነው። እሷ ራሷ ታጥበዋለች፣ እንደፈለገች ታደርገዋለች። ይኸው ቆስጣውን በአንድ በኩል እናደርጋለን። ዙኪኒ ደግሞ አደርግላታለሁ ሁለቱ፣ ምክንያቱም እና ኪያሩም ደግሞ አደርጓለሁኝ እና በአንድ በኩል እናደርጓለን። ከዚህ ደግሞ ከብጫው ደግሞ አደርግላታለሁ አንድ ሁለት፣ ምክንያቱም ለራሴ ስለሚጠቅመን አስፈልጋትም እሷ ብዙ። ቲማቲም ደግሞ ይህንን ቀላቀለው የሚያለው ደበላልቄ ነው ማለት ማለት ነው። ይህንን ቲማቲም አያስፈልገኝም እኔ፣ ምክንያቱም ለራሴ ይጠቅማለሁ ማለት ነው። ይህን ግን አንድ ልጨምርላት፣ ምክንያቱም የሳምንት ነው እና ካሮት ደግሞ በአንድ በኩል አደርጋለሁ። ቃሪያ ግን አንድ ሁለት ነው ማድረግላት፣ ምክንያቱም አንድ ይበቃቸዋል። አረንጓዴ ይች ማድረግላት። ካሮቱን ደግሞ አስርና የሁላቸውን ከት ሙቀቱ ፀሐዩ ጠልቼ ነው ኬፕን ያደረኩት። ሰላጣው እንዳልኳችሁ እንደዚህ ነው የቆረጥኩት፣ ምክንያቱ ያኛው ታችኛው እንዲበቅልልኝ ነው። ይሄን አሁን ምልከውን አያችሁ፣ እንደዚህ አድርጌ አዘጋጀሁኝ ማለት ነው። ስራዬን ከወደዳችሁ ላይክ እና ሼር ማድረጉን አትርሱ።
አመሰግናለሁ ስለ ጊዜያችሁን ወስታችሁ ለተመለከታችሁ።